لبشي لبشي دربشي نقريش دربشي دربشي لبشي دربشي نقريش قطع لبشي دربشي لبشي دربشي نقريش لبشي دربشي لبشي دربشي نقريش Baby.
በሩ እግዚአብሔር ስም እንደምንዋላችሁ እንደምንዋላችሁ እንደምናመሻችሁ ሸዋ አምላካችን እግዚአብሔር ሁላችንንም ተጥቆ ለዚህ ስላደረሰን ክብርና ምስጋና ለሱ ይሁን። ግሪክ በዛሬው ዕለት የተሰባሰበበት ትልቁ ዋና ዓላማ እነዚህ ልጆቻችን መቅደሰ ማርያምና ገብረ ሥላሴ እግዚአብሔር ፈቅዶላቸው በተጣመሩ በጋብቻ አንድ ስለሆኑ የነሱ ደስታ የኛም ደስታ ስለሆነ ለዚህ ነው እና የተሰባሰበ ነው። እግዚአብሔር የተመሰገነ ይሁን። እንላችሁ እግዚአብሔር ማመስገን። በዛሬው ዕለት ሌሎች ደግሞ እንኳን አደረሳችሁ የምንላቸው ሙሽራውና ሙሽሪትን አክብረው ሁላችንም እንድንሰባሰብ ድግሱን ደግሰው ለዚህ ያበቁን ልጃችን ኃይለ ጊዮርጊስ እንደዚሁም ልጃችን ጽጌ ማርያም እንኳን ደስ አላችሁ። እነሱን ሁላችሁ አመስግኗቸው። ባለሙያው ስማቸው አቶ ሰለሞንና ወይዘሮ አስናቁ ማለት ነው። እኔ እንግዲህ በክርስትና ስማቸው ነው የማውቃቸው። ስለዚህ እግዚአብሔር የተመሰገነ ይሁን። እንግዲህ ትምህርት እንደማማር ነበረ። ይሄን ያክል ሰው በተሰባሰበበት የእግዚአብሔር ቃል ቢነገር ጥሩ ነበረ። ነገር ግን ከጊዜው አንፃር ከሰዓቱ አንፃር እነሱም ሰዓት ዘግይተው ስለመጡ እኔ ጥሪው የደረሰኝ 12 ሰዓት ነው። እነሱ የመጡት 2 ሰዓት ነው። 2 ሰዓት ሙሉ ቆይተዋል ማለት ነው። ስለዚህ ብዙ መማማር አንችልም። እግዚአብሔር በዚህ ደስታ ቀን ስላገናኘን ስሙ የተመሰገነ ይሁን። በልጆቻችን ጋብቻ ምክንያት የተዘጋጀውን ማይክ እግዚአብሔር ባርኮ ቀድሶ እንዲሰጠን መብላ ህይወት መብላ በረከት እንዲያደርግልን የአምላካችን ቅዱስ ፈቃዱ ይሆንልን። ዛሬ በልጆቻችን ሰርግ በልጆቻችን መልስ በዚህ ደስታ ቀን እንደተገናኘን ሁሉ የዛሬ ዓመት ደግሞ እንደዚሁ በክርስትና እንድንገናኝ እግዚአብሔር ይቀድልን። አባታችን ሆይ ለንጸልይ። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉን ይቅር እንደምንል። አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ ቅዱስ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያም ጋር ከቅዱሳን ሐዋርያት ጋር በዛሬው በዚህ ደስታ ቀን ተገኝቶ የልጆቻችንን ትዳር ጋብቻ እግዚአብሔር ይባርክልን ይቀድስልን፣ መሰናዳት እግዚአብሔር ይፍታ፣ የተባረከ ማየት ያደርግልን አሜን። እርባችሁ ነበር አይደል? አንተስ ደስታ ነው። Oh,
ደስታ ችግሩን በርቺ በርቺ ኳላንዳት ረቺ ለትነት አብረን Anchi
Kita akan berjumpa semua. Menunggu. Kita akan berjumpa. Kita akan berjumpa.
Oh,
Thank you.
Hello, good evening, salam. When I was young, I used to listen to this song. It was my favorite. It was called Lampadina, right? So I'm not good with words, but I'll try, and you guys are going to sing with me, right? You accept it? I want to invite my friends there. I want to tell them to come here. They will help you with the chorus. Anyway, let's start. Lampadina, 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 homsle, laile, laile, me bra. Let's sing together. Lampadina, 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 homsle, laile, laile, lama. Lampadina. Lampadina, homsle, laile, laile, memla. Thank you so much. Thank you. Thank you. I'm going to sing my own song. It's called Hallelujah. It's actually the gospel song. I was very happy to meet my soul, my wife. It's by God, so I want to thank God in this song. I want to thank God in this song. This song, the inspiration came when I was thinking about my life and I saw God doing different miracles. Okay, so let's enjoy it. I know it's in Kinyarwanda, many words, but please, if they can switch off the light and you on the light of your phone, then let's sing together, okay? Enjoy the song. Fusha,
I'm gonna go.
Yeah.
I'm a shabba, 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 I'
እዚ ካበቃች ሙሽሪት ሙሽራው እንኳን ደስ ያላችሁ የእግዚአብሔር ፈቃዱ እዚ ካበቃች ያብርሃም የሳራ ትዳር ያርግላችሁ ሙሽራ ሙሽራ